ኦንላይን ስራዎችን ሰርተን ብዙ ጊዜ ገንዘብ ወይም ደግሞ ዶላሮችን ልንቀበል ስንል ብዙዎቹ የሚጠይቁን PayPal አካውንት ነው። ብዙዎቻችሁም ይሄንን ሞክራችሁ እንቢ ስላላችሁ ኢትዮጵያ ውስጥ ሆነን የሚልከም የሚቀበልን PayPal አካውንት እንዴት አድርገን መክፈት እንደምንችልና ወደ ኢትዮጵያ ገንዘቡን እንዴት መላክ እንደምንችል የሚያሳይ ቪዲዮ ስራለን ብራችሁኛል። እሱም በዚህ ቪዲዮ ይዤላችሁ መጥቻለሁ። PayPal አካውንቱን ቀጥታ ከመክፈታችን በፊት በ30 ሰከንድ ውስጥ PayPal ምን እንደሆነና እንዴት እንደሚሰራ ባጭሩ ላሳያችሁ። ምክንያቱም ብዙ ጊዜ ስንመለከት PayPal ላይ ያለና ተያያዥ ነገሮች ጋር የማንረዳው PayPal እንዴት እንደሚሰራ ስለማንረዳ። PayPal ማለት እንደማንኛውም ዋሌት ኦንላይን ዋሌት ነው፣ ግን ሃርድ ካረንሲዎችን ለምሳሌ ዩሮ፣ ዶላር ምናምኖችን ምናስቀምጥበት ነው። PayPal አካውንትን ለመክፈት የሚያስፈልገን ዋነኛው ነገር ኢሜይላችን ነው። ኢሜይል አድሬሳችን ማለት ልክ ባንክ አካውንት ነምበር እንደምንለው PayPal ኢሜይላችን ልክ እንደ አካውንታችን ዋና ነገር ነው። ስለዚህ ክፍያዎችን ስንፈጽም ከPayPal ወደ PayPal የምንልክ ከሆነ ኢሜይሎችን ተጠቅመን ነው የምንልከው ማለት ነው። ባጭሩ እንድትረዱት ልክ እንደ ቴሌብር ነው ማለት ነው። ቴሌብር በስልክ ነው የምንከፍተው፣ ከዛ በኋላ ከባንኮች ጋር ማገናኘት ምናምን እንችላለን። ኦኬ፣ PayPal እንዴት ነው የሚሰራው? ይሄንን ምስል ተመልከቱ። ለምሳሌ PayPal አካውንታችሁ ይሄ ቢሆን ከኋላው ወይ በባንክ ወይ ደግሞ በካርድ ኮኔክት ታደርጉታላችሁ። ካርድ ወይ ዴቢት ካርድ ወይ ክሬዲት ካርድ ማለት ነው፣ ኢንተርናሽናል አክሴፕትድ የሆኑ ካርዶች ማለት ነው። ወይም ደግሞ ኢንተርናሽናል አክሴፕትድ የሆኑ ባንኮች ከኋላ ይኖሩታል። ያ ማለት PayPal አካውንታችሁን ፈንድ ለማድረግ ወይም ደግሞ ብር በምትፈልጉ ሰዓት PayPal አካውንታችሁ ውስጥ ከነሱ ለማስገባት ወይም ደግሞ PayPal አካውንታችሁ ውስጥ የሰራችሁትን ብር ወደ ባንካችሁ ወይም ወደ ካርዳችሁ ለማውጣት የምትጠቀሙበት ናቸው ማለት ነው። ከፊት ደግሞ ከPayPal ወደ PayPal ወይም ደግሞ ከPayPal ወደ ስቶር ከስቶራችሁ ጋር አገናኝታችሁ ገንዘባችሁን ወደ PayPalአችሁ ማውጣት ትችላላችሁ። ወይም ደግሞ ከሌሎች PayPal ተጠቃሚዎች ገንዘብ መቀበል ብትፈልጉ ከPayPal ወደ PayPal ተወስዳላችሁ ማለት ነው። ስለዚህ ባጭሩ PayPal የሚሰራው በእንደዚህ አይነት መንገድ ነው። አሁን እንግዲህ ከኢትዮጵያ ሆነን ሁለት አይነት ችግር ይገጥመናል ማለት ነው። የመጀመሪያው ካርዶችን ኮኔክት ማድረግ አንችልም፣ ምክንያቱም እኛ ሀገር ኢንተርናሽናሊ አክሴፕትድ የሆነ ካርድ ስለሌለ ወይ ቪዛ ካርድ፣ ማስተር ካርድ ምናምን ስለሌሉ ማለት ነው። ሁለተኛው ደግሞ ባንኮችንም ኮኔክት ማድረግ አንችልም፣ ኢንተርናሽናል የሆነ ባንክ ኢትዮጵያ ውስጥ ስለሌለ ማለት ነው። ይሄ አዲስ ኢንተርናሽናል ምናምን የሚሉት ዝም ብለው ነው። ኢንተርናሽናል ባንክ ስለሌለን ኮኔክት ማድረግ አንችልም ማለት ነው። ሶስተኛው ደግሞ የፔፓል ዶት ኮም የኢትዮጵያ አይፒ የሚሰራው ፔፓል ከከፈታችሁ በኋላ ለመላክ እንጂ ለመቀበል አይሰራም። እኛ ደግሞ ብዙ ጊዜ የምንፈልገው ዶላር ለመቀበል ነው እንጂ መቼም ለመላክ አይደለም። ብዙ ጊዜ ከኢትዮጵያ ውስጥ ነው የምንፈልገው። ስለዚህ እነዚህ ሶስት ችግሮች አሉ። እነዚህ ሶስት ችግሮች በቀላሉ ሶልቭ እናደርጋቸዋለን ማለት ነው። ኦኬ ሶ ብዙ ሰዎች ጠይቃችሁኛል፣ PayPal አፕሊኬሽኑን አውርዳችሁ ምናምን የምትሞክሯላችሁ እና ፕሌይ ስቶር ላይ ምናምን ገብታችሁ ሳይሆን መሞከር ያለባችሁ። ሳይን አፕ ለማድረግ የግድ በብራውዘር ነው ማድረግ ያለባችሁ። በስልክም ቢሆን ክሮም ላይ ቢሆን ችግር የለውም። ዴስክቶፕ ቨርዥን አድርጋችሁ ደግሞ አንድ አይነት ነገሮችን ማየት ትችላላችሁ ማለት ነው። ከዛ ውጭ ግን ሳይን አፕ ለማድረግ የግድ መጀመሪያ በብራውዘር መሆን አለበት። ስለዚህ አሁን እዚህ ጋር PayPal .com ብላችሁ ሰርች ካደረጋችሁ የሚመጣላችሁ የኢትዮጵያው አይፒ ነው። የኢትዮጵያው አይፒ ደግሞ ቅድም እንደነገርኳችሁ ለመላክ እንጂ ለመቀበል አይሰራም። ስለዚህ .ls ልክ እንደዚህ ወይም ደግሞ .ae ማለት ትችላላችሁ። ከሁለት አንዱ ae የዱባይ ነው ወይም አቡዳቢ ማለት ነው። ls ደግሞ የሌሶቶ ነው ማለት ነው። ስለዚህ አሁን ላይ ls አድርጌ ከፍታለሁ ማለት ነው። ከዛ እንደምታዩት በጣም ልዩነት አለው ከኛ ጋር ማለት ነው። ስለዚህ አሁን እዚህ ጋር ሳይን አፕ ለዋለው መጥቼ ሳይን አፕ፣ ከዛ በኋላ እዚህ ጋር ፐርሰናል አካውንት እና ቢዝነስ አካውንት የሚላለ ቢዝነስ አካውንት፣ ብዙ ነገሩ ቀለል ያለ እንዲሆንላችሁ ቢዝነስ አካውንት የሚለውን ትመርጣላችሁ። ከዛ እዚህ ጋር ኢሜይል አድሬስ ታስገቡለታላችሁ። ለምሳሌ እኔ ኦኬ። ስለዚህ እዚህ ጋር ኢሜይል አስገባለታለሁ። ኢሜይል አስገብቼ ኮንቲኒው ለዋለው። ከዛ በኋላ ፓስወርድ ይለኛል። ፓስወርዳችሁ ላይ እንደምታዩት ከ8 እስከ 20 ካራክተር መሆን አለበት። አፐር እና ሎወር ኬዝ ሌተር ሊኖር ይገባል እና ደግሞ ቁጥር ወይም ደግሞ ሲምቦል ሊኖር ይገባል። ሶስቱንም ማሟላት አለበት። ኔክስት ለዋለሁ። ቢዝነስ ኮንታክት ይላል። ሌጋል ፈርስት ኔም እና ላስት ኔም ታስገባላችሁ። ከዛ በኋላ ቢዝነስ ዲቴይልስ ይላል። እዚህ ጋር የካምፓኒያችሁን ኔም ነው የምታስገቡት፣ ሌጋል ቢዝነስ ኔም ስለሚል እናንተ ዝም ብላችሁ የሆነ ነገር ማለት ትችላላችሁ፣ ግዴታ እንት ማኖ የለበትም። ከዛ ቢዝነስ ፎን ነምበር ይላል። ኢትዮጵያ ብላችሁ መጻፍ ትችላላችሁ። ቁጥራችሁ 09 ለምሳሌ ሰምቲንግ የሆነ ነገር የሚሰራ ቁጥር ማለት ነው። እዚህ ጋር መጠንቀቅ ያለባቸው አድሬስ ላይናችሁ ላይ በጣም ሲሪየስሊ መጠንቀቅ ያለባችሁ ቦታ ነው። እንደምታዩት ቅድም በዱባይ ካደረጋችሁት በእንደዚህ አይነት መልክ ማለት ትችላላችሁ። ፒኦ ቦክስ ዱባይ ዩናይትድ አረብ ኤሚሬትስ ማለት ትችላላችሁ። በሌሶቶ ደግሞ ከሆነ ሌላ ላሳያችሁ። ለምሳሌ እኔ ጋር የሚሰሩ ማፑሶ ሌሶቶ ማለት ነው። ስለዚህ ይህን መጠቀም እንችላለን። አሁን አድሬሳችሁን በእርግጠኝነት ኢትዮጵያ ማለት የለባችሁ። ፖስታል ኮድ እዚህ ጋር ማየት ትችላላችሁ። መጻፍ እንችላለን ማለት ነው። ስለዚህ እዚህ ጋር እንመጣለን። ከዛ ዚፕ ኮድስ ይሰጠናል። ኦሪጅን ሪጅኖቹ እነዚህ ናቸው ምናምን ይላል። ችት ላይ ሶቶ። ስለዚህ ከዚህ ውስጥ ትመርጣላችሁ ማለት ለምሳሌ ይሄንን ባደርገው በቃ አሁን እቺ 700
700 መውሰድ ይችላል። ዴኬኒ ከተማችንን መቀየር እንችላለ። ዴኬኒ ስቴት ቀደም ዚጋ ማለት ነው ስለላለ እሱን መርጠናል። ይሄው ከዛ ፖስታል ኮድ ምን ከፍተው ፕራይመሪ ካረንሲያችን ዩኤስ ዶላር ነው። እዚጋ መጨነቅ የለባችሁም በጣም እሺ። ጀስት በቃ ዝም ብላችሁ ከሌስ ፎቶ ጋር የተያዘ ነገር ሆኖ እንዳያስፈግር ነገር ዘንቀራችሁ መስራት ነው ያለባችሁ። አት ባይ ክሊኪንግ ዚስ አግሪ ላይ አግሪ ታረጋላችሁ። describe your business ይላል። ይሄ ብዙም ያስጨንቀ ነገር አይደለም። individual ትሉታላችሁ። product or serviceአችሁን describe አርጉ ይላል። ለምሳሌ ምን ልበል ለምሳሌ software ማለት computer softwares ትሉትላላችሁ። programming ግን አሁን ችግር የለውም ብዙም ያስጨንቀ ነገር አይደለም። website optional ነው። continue ይላል። ተመውን date of birth እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። ትኩረት አርጋችሁ መስራት ያለባችሁ እዚህ ጋር date of birthአችሁ አንዳንዴ ለቬሪፊኬሽን ሊጠይቁ ይችላሉ። ለቬሪፊኬሽን ሊጠይቁ ስለሚችሉ እዚህ ጋር ጥንቃቄ ማድረግ ይጠበቅባችኋል። ከዛ በኋላ እዚህ ጋር ዜግነታችሁ ይላል። ዜግነታችሁን ኢትዮጵያ ነው ተመሩት። ከዛ እዚህ ጋር ተመልከቱ ወይ ፓስፖርት ወይ ድራይቪንግ ላይሰንስ ወይ ደግሞ ናሽናል አይዲ ይላል። ናሽናል አይዲ ብዙ ጊዜ አይሰራም ግን ይሰራላችሁ ሰዎች አሉ። ኖርማል የአዲስ አበባ መታወቂያ ማለት ይሰራላችሁ ሰዎች ግን አሉ። አንድ ብዙ ጊዜ ግን አይሰራም ብዙ ጊዜ ያስቸግር ነው ያየነው። ስለዚህ ወይ ፓስፖርት ወይ ድራይቪንግ ላይሰንስ ተቀማላችሁ። እዚህ ጋር ፎቶ ምናምን አይደለም እንትምትሉት ጀስት ነምበር ነው። ለምሳሌ ፓስፖርት ካልኩት እዚህ ጋር የሚጠይቀኝ ፓስፖርት ነምበር ነው። ፓስፖርት ነምበር ስለሆነ የሚጠይቀኝ ምንም ያስጨንቅ ነገር የለውም። ቁጥሯን ብቻ ማለት ወይም ድራይቨርስ ላይሰንስ ካልኩት የድራይቨርስ ላይሰንስ ነምበሯን ብቻ ነው የሚጠይቀኝ። ስለዚህ አሁን እንግዲህ ኦሬዲ እንደምትመለከቱት ተከፍቷል። ኮምፕሊትሊ ተከፍቷል ፔፓላችን። አሁን ማኒ መቀበልም መላክም ይችላል። አንዳንድ ጊዜ በጉድ ሴንድ ሰርቪስ ከሆነ መስልኩስ አንዳንዴ ቼክ አውት ላይ ሆልድ ያደርግባችኋል። እሱ ችግር የለውም። ግን እዚህ ጋር ኮንፊርም ኢሜል አድሬስ ይላል። ኢሜል አድሬሳችሁን ኮንፊርም አድርጉ ይላል። ሲ ዲቴልስ ትሉታላችሁ። ኢሜል አድሬስ ኮንፊርም ማድረግ ስላለብን ማለት ነው። ይኸው እዚህ ጋር ኮንፊርም አልተደረገም ይላል። ስለዚህ አሁን እዚህ ጋር መጥቼ ኮንፊርም የምትለዋን እቹት ኢሜል ላይ ገብቼ ኮንፊርም የምትለዋን ኮንፊርም ዩር ኢሜል ለዋለሁ ማለት ነው። ፓስወርድ ድጋሚ ጠይቀኛል ኮንፊርም ለማድረግ confirm email address አሁን confirm ዲዮናል ማለት ነው። ከዚህ በኋላ ማንኛውንም ገንዘብ መቀበል ትችላላችሁ። እዚህ ጋር በጣም ጥንቃቄ ማድረግ ያለባችሁ ነገር ልንገራችሁ። በምንም ተአምር እዚህ ጋር ገብታችሁ እንደምታዩት እዚህ ጋር ገብታችሁ ፕሮፋይላችሁን ለማስተካከል እንዳትሞክሩ። ከኢትዮጵያ እንደሆነ ይነቁባችኋልና ይዘጉታል፣ ባን ያረጉታል። አካውንታችሁን ፐርማነንትሊ ባን ያረጉታል። አሁን ባን የተደረገ አካውንት አለ። ለምሳሌ ይሄን አካውንት ዩት ይሄን አካውንት እኔ ከፍቼ ሰጠኋቸው። ከዛ በኋላ ግን ፐርሰናል ዲቴይላቸውን በሙሉ አስገቡት። ኢሚዲየትሊ ባን ተደረገ አካውንታቸው ማለት። ስለዚህ ሊንክ ኤንድ ኮንፊርም ዩር ዴቢት ካርድ ይላል። እዚህ ጋርም ሲ ዲቴይልስ ብላችሁ መሙላት የለባችሁም። ባንክና ዴቢት ካርድ ዲቴይል የለንም። ስለዚህ ምንም ነገር አታረጉ፣ ይሄን ብቻ ነው የምታረጉት። ይሄ ባንክና ካርድ የሚያስፈልገው ምንድነው? ከፔፓላችን ላይ ለማውጣት ነው አይደል? እሱን ሌላ መንገድ ስላለ በሱ አሳያችኋለሁ። ይሄኛው ግን ምንም ነገር እንዳትነኩት ኦሬዲ አካውንት ከፍቷል፣ የሚሰራ አካውንት ነው ማለት። አሁን አካውንት ብር ብልክበት ይገባል። ለምሳሌ ላሳያችሁ። አሁን ለምሳሌ ቼክ ለማድረግ ዝም ብዬ የሆነ ያክል ዶላር ወደ አካውንት ይልከዋል። እንደምታዩት አሁን 2.61 ዶላር ተቀብሏል ማለት ነው። ዋናው ትልቁ ችግር የነበረው መቀበል ነው። ስለዚህ ይሄ ዶላር ተቀብሏል። አሁን ይሄንን ዶላር እንዴት አድርገን ወደ ኢትዮጵያ እንልከዋለን? ኢሜላችሁን ብቻ እየላካችሁ ብራችሁ መሰብሰብ ነው። ወደ ኢትዮጵያ ማውጣት ስትፈልጉ እንደሌላ ጊዜው በትራንስፈር ማውጣት አንችልም። በክሬዲት ካርድ በመናም ማውጣት ስለማንችል ኢንተርናሽናል ባንክም ስለሌለ፣ ስለዚህ ገንዘባችንን የምናወጣበት ሌላ መንገድ አለ። ይሄ ዌብሳይት ከዚህ በፊት አሳይቻችኋለሁ። ይሄን ዌብሳይት ራሴ ነኝ የከፈትኩት፣ ምክንያቱም ብዙ ሰው ሲቸገር ስላየሁኝ ከኢትዮጵያ ከፔፓላችን እንዴት አድርገን ማውጣት እንችላለን የሚለውን በቀላሉ የሚያሳይልን የሚሰራልን ዌብሳይት ስለሆነ እኔ ነኝ የሰራሁት ዌብሳይቱ። ከዚህ በፊት ያሳየኋችሁ እንዴት ነው ከቲክቶክ ወደ ኢትዮጵያ ባንክ እንዴት አድርገን እናወጣለን የሚል ነበረ። ዛሬ ደግሞ እንግዲህ ከፔይፓል እንዴት እናወጣለን የሚለውን ነው ማሳያችሁ። ስለዚህ መጀመሪያ bit.ly/abopays ብላችሁ ትገባላችሁ ማለት ነው። ከዛ በኋላ እዚህ ጋር ስቴፕ ባይ ስቴፕ አለ። ይህን ስቴፕ አንድ በአንድ መከተል አለብን፣ አንድ በአንድ መከተል አለብን፣ አለበዛ አይሰራም። ስለዚህ ምን ይላል አሁን እዚህ ጋር ስቴፕ 1 ጎ ቱ ዩር ፔይፓል አካውንት ይላል። መጀመሪያ ወደ ፔይፓል አካውንታችን እንሄዳለን። ከዛ በኋላ ሲምፕሊ ሴንድ ዘ ማኒ ዩ ዋንት ቱ ሪሲቭ ኢን ኢትዮጵያ ቱ ፔይ ሄኖክ አት ጂሜል እችኛዋን ኮፒ ማድረግ እንዳትረሱ። ኮፒ እናደርጋታለን ወደዚህ ነው የምንልከው ማለት ነው። ከዛ በኋላ ክሊክ ደ ሪሲቭ ፍሮም ፔፓል በተን ይላል። ሪሲቭ ፍሮም ፔፓል በተን የሚለውን ይህንን ንኩት ነው የሚለው። ከዛ በኋላ ኦኬ። ስለዚህ
መጀመሪያ ፔፓላችን ላይ ሄደን ወደዚህ አካውንት የሆነ ያከላማውት መላክ አለብን ማለት ነው። እዚህ ጋር ማስተዋል ያለባችሁ እዚህ ጋር እናንተ ለማሳየት ነው እንጂ ከ20 ዶላር በታች ፕሮሰስ አይደርግም ዌብሳይቱ። እዚህ ጋር ማሳያችሁ ይችላል ሪሲቭ ፍሮም ፔፓል ካልኩት በኋላ እንደምትመለከቱት እዚህ ጋር ፔመንት ዲቴልስ የሚለው አለ። አማውንት ላይ አሁን ከ20 በታች ለምሳሌ 15 ዶላር ብለው you can't send less than 20 USD ላይ ከ20 ዶላር በታች መላክ አይቻልም ይላል። ስለዚህ ቢያንስ 20 መሆን አለበት ማለት ነው ሚኒመም። ስለዚህ ይሄንን ማሰብ አለባችሁ። እኔ ግን just like example ስለሆነ ላሳያችሁ ችግር የለውም። ልንልክ ስለሆነ ይፈልገው pay ማድረግ ነው ያለብን። ስለዚህ እዚህ ጋር send payment to ይላል። እዚህ ጋር payheno@gmail.com የሚለውን እናስገባለን። ከዛ በኋላ next እንለዋለን። ምን ያህልም እናስገባው የሚለው እዚህ ጋር ማስገባት ይችላል። ለምሳሌ እኔ $2 ልላከው continue ልዋለው። ስለዚህ በዚህ መልኩ እናረጋግና send payments now ልዋለው። እንደምታዩት send payments now and you have sent $2 to payhenok ይላል ማለት። ስለዚህ ይሄው $0.61 ሆኗል ማለት ነው። money out እዚህ ጋር እንደምታዩት $2 ይላል። ወደ ኢትዮጵያ ልከናል። እንዴት አድርገን እንደምንሞላ ደግሞ እዚህ ጋር ታያላችሁ። አሁን እዚህ ጋር አፖፔስ ላይ እንመለስና personal information በትክክል ነው ስማችሁ መጻፍ ያለባችሁ። ለምሳሌ እዚህ ጋር ኬዝ ጆን PayPal የዛ የከፈልኩበት PayPal ማለት ነው። ፎን ነምበር እዚህ ጋር በደንብ እርግጠኛ ሆኑ ለምን ደውለው ቼክ የሚያደርጉላችሁ እዚህ ነው። የኔ ኦፕሬተሮች በዚህ ነው የሚያገኙዋችሁ። ስለዚህ እዚህ ጋር በትክክል መጻፍ አለባችሁ። እዚህ ጋር ያስገባችሁትን ትክክለኛ amount ማለት ነው $2 $22 ብለሮ you will receive 1224 ETB ይላል after PayPal fee። PayPal fee አለ ያ የሚያስከፍለው እሱን ከተከፈለ በኋላ በ60 ነው ሬቱ። እዚህ ጋር እንደምታዩት በጣም አሪፍ ነው። ስለዚህ ባንክን መርጣለን። ናዋሽ ምናምን ከሆነ ግን ምናልባት እንደ ቆይታው ሊዘገይ ይችላል። እዚህ ጋር ባንክ አካውንት ስታስገቡ በስነ ስርዓት አስገቡ ሚስ ማድረግ የለባችሁም ማለት ነው። ስለዚህ እዚህ ጋር not all PayPal fees are applied ይላል። PayPal fee አለ የራሱ የPayPal ስለዚህ እሱ ይኖራል። payments may take 1 up to 3 days and አንዴ ካንድ እስከ 3 ቀን ሊፈጅ ይችላል። SMS ወይም ኢሜል ብለ ታገኙ ይችላልላችሁ። በደንብ በነቃስ መጠበቅ አለባችሁ። ብዙ ጊዜ የኛ ኦፕሬተሮች ሲደውሉ ሰዎች ትዝም አይላቸው እንደሞሉት ማለት ነውና ያው ስኪል ሞክረው ብሎ ስለሆነ ይሞክሩት። ከዛ ውጪ ደግሞ you will not receive a balance to your bank account unless you follow the instruction in the home page። instruction ካልተከተላችሁ በስነ ስርዓት ባንካችሁ ውስጥ ዶላር ላይገባ ይችላል። ስለዚህ ይሄን ከሞላችሁ በኋላ send to bank ትሉታላችሁ። ኢሜላችሁን በየጊዜው ቼክ ማድረግ ይተበቀባችኋል ማለት ነው። ስለዚህ በዚህ መልኩ ከሞላን በኋላ ብራችንን ወደ ኢትዮጵያ ላክን ማለት ነው። PayPal አካውንት እንዴት መክፈት እንደምትችሉ ከኢትዮጵያ ሆናችሁ እንዴት ብር መቀበል እንደምትችሉ እንዲሁም ደግሞ እንዴት አድርጋችሁ withdraw እና ወደ ኢትዮጵያ መላክ እንደምትችሉ አሳይቻችኋለሁ ማለት ነው። ከዚህ ጋር የተያያዘ ሌላ ቪዲዮ እንዲሰራላችሁ መስፈልጉትንም ኮሜንት ላይ አስቀምጡልኝ እያንዳንዱን አያለሁ። ይሄን ቻናል እንግዲህ በጣም ብዙ ሰው እየወደደው ነው። አመሰግናለሁ። እንግዲህ ባጭር ጊዜ ውስጥ ብዙ ሰክሰስ እያየሁ ነው። ሼርም አድርጉት ለብዙ ሰዎችም የሚጠቅም ነገርና ቫልዩ አድ የሚያደርግ ነገር ስለሆነ ማለት ነው። የበለጠ ደግሞ ስለዚህ አፕሊኬሽን ሪቪው እና ጠለቅ ያለ ማብራሪያ የምሰጥበት ቪዲዮ እዚህ ጋር ስላለ እዛ እንገናኛለን።